ታላቅ የጥናት ዘመቻ ላይ ሆኜ እኮ ነው። ኦ ዘመቻ ቦቲ ባይ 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 ከቦቲ ለሞረጅ እቺ ቦቲ የቻለችውን ማን ቻለልኝ? መቼም ሙቀቱና የፎገርሽ መሆን አለበት። አይገርምሽም? ትጠጭበታል። እስቲ ተጠንቅሹ። ሀይ እንዴ ማፍንጫዋን ትይዛለች እንዴ? ስሚ ሙቀት ላልሽው ደግሞ ይታይሻል፣ ቬንትሌተር ያረጋ ያነፍስልኛል። ዝም ብሎ መቃጠል መስሎሻል? ቀላል ወጥ እንዳትመስልሽ። እኔ የምለው ዛሬ ደግሞ ማንን ይዛችሁ መታችሁ? መቼስ እናንተ ምን አለባችሁ ጣል አድርጋችሁልን ነው የምትሄዱት? ምን ይደረግ ብለህ ነው? የስራው ጸባይ እኮ ነው። አይ ተይ ተይ ተይ፣ እሱ ምስቴ አንቺን ነው የስራውን ጸባይ ማታቀላቅልኝ። አይ ተይ እሱ በል። አንተ መቼም ወሬ አያልቅብም። ላውናቹ መስገን ስትወጡ መጣው። እሺ ደህና ዋል። እሺ ሰላም ዋል። ሰላም ዋል። መጣ እንዴ አጋፊ? አዎ። ምን እዛ ኤልሲ ጋ ጎራልኩና የባጤ ቆጡን ስንቀባጥር ሰዓቱም ሳይታሰብ ሄደ። አጋፊ አጋፋሪ ባጥ ምንድነው? ቆጣ ቃለው ባጥ ምንድነው? ምን አልከኝ? ቆጣ ቃለው ቆጣ ባጥ ምንድነው? ባጥ ባጥ አታውቅም እንዴ? እኔ ባጥ አላውቅም አጋፊ። እንዴ እንዴት ባጥ አታውቅም? ባጥ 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 ኦ ባጥ ነው ባጥ። አይ ባጥ አይደለም ባጥ ባጥ እህ ይሄ እኮ ነው ከላይ እኮ ነው ጣራ ማለት እኮ ነው ባጥ ባላስ። አጋፊ አለም እንታረጋላችሁ። አልቆየሁም አይደል? ኧረ አልቆየሁም። አልቆለፍክም? አይደለም አልቆየህም። ቶሎ ሄደ ቶሎ ነው የመጣው ነው። እሺ አልቆየህም። እሺ እሺ እስቲ ጀምረው።
አጋፋር አጋፋር እ ምን ነው ምንድን ነው ለምን ታፍቶብ ነው አይ እንትን ነው ግድግዳው ምን ሆነ ፈረሰ አልፈረሰም እና ምንድን ነው ይሄ ወሃልኩ ምን ፈሰሰ ኧረ አልፈሰሰም ጥንቅሽ ወዲህ ነው ምን ሆነሽ ነው እዚህ ውስጥ የተደበቅሽው? ፈርቼ ለምን? በጣም ፈራሁ። ምንድን ነው የሚያስፈራሽ? እርሶ ማነው? አጋፋሪ። አጋፋሪ? አዎ አጋፋሪ ይባላለሁ። እዚህ ነው የምሰራው። በጣም ሱዳናዊ መስሎኝ ነው ጮኩት። ማን ነው ደሞ ሱዳናዊ? እኔ አረብ ሀገር ነበርኩኝ። የምሰራባት ሴትዮ ባል ሱዳናዊ ነበረ። አስገድዶ ይደፍረኝ ነበር። የትም ቦታ መቼም ቢሆን ነፃነት የለኝም። አሁንም ቢሆን ውስጥ እርሶ ፈርችን የተደበቅኩት። አይዞሽ አይዞሽ፣ አሁን ሀገርሽ ገብተሻል። ምንም የሚያስፈራ ነገር የለም። ምንድን ያልከው? አገሬ ነው እንዲ ያለው? ኢትዮጵያ ነው ያለሁት? አዎ። እርግጠኛ ነህ? ኢትዮጵያ ነው ያለሽው? ሀገርሽ እኔ ኢትዮጵያ ነው? አዎ። ከአሁን ኢትዮጵያ ነው ያለሁት? አገርሽ ኢትዮጵያ? ኢትዮጵያ ነው ያለሁት? አዎ። እኔ እንዴት ደስ ይላል። መስገናለሁ። በእውነት ነው የምልህ፣ በህይወት ሀገሬ ከመግባት በላይ ለእኔ ምንም ስኬት የለም። በህይወት እንኳን ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ነው ያው የኛ ነገር መቼም። አንቺም አይ አጋፊዬ፣ የመሬቱ ሲሆን የቤቱን ግን አታስበው። ከየት መጥቶ ቤቱ? የምን ቤት? ኮንዶሚኒየሙ ነዋ። ዴ እሱም በመከራ ቢገኝ ለነገሩ ትርፉ እንደ ደሃ ቋንጣ መንጠልጠል ብቻ። አታመጣው የለ የደሃ ቋንጣ አልክ? ኧረ አጋፊዬ፣ ባጣ አታውቅ ቋንጣ ላይ ተንጠለጠልክ። ለነገሩ እውነትህን እኮ ነው። አሁን ቋንጣ የት አለ? የታሪክ መጽሐፍ ላይ ብቻ ነው ቋንጣ ያለው እኮ። ያንተ ጨዋታ ማለቂያ የለውም። በል እቃዎቹን አዘጋጅ። ፒንሳ አጋፊ። የምን ፒንሳ? ሌሎቹን ነው እንጂ ፒንሳ ምን ያደርጋል? ኧረ ፒንሳ አላልኩም። ፒስ ፒስ፣ እሺ ይሁን፣ አሁን አንተ ያልከኝን አረጋለው እንደማለት እኮ ነው። ኦኬ አትልም እንዴ ታዲያ? ፒስ እኮ ማለት ቁራጭ ብጣሽ ማለት እኮ ነው፣ ወይም ሰላም። ያው መኖርም መሞትም በሀገር ያምራል ይባል የለ? አንቺም ለሀገርሽ አፈር ልትበቂ ነው። እንዴት ደስ ይላል! እንዴት ደስ የሚል ነው! በጣም ነው ደስ ያለኝ። በእውነት ደስ ብሎኛል በጣም። መሞትሽ ነው እንዲህ ያስደሰተሽ? ታዲያ ምን ነው ደነገጥሽ? የት ነው የሞትኩት? እኔ የት ነው የሞትኩት? የት ነው የሞትኩት? ጥንቅሹ፣ ሟችቷ እዚህ ነው እንዴ ሞተችው? ወይስ መዝገቡ ላይ እዚህ ነው የሚለው እኮ? እዚህ ሀገር? አዎ እዚህ። ለምን ጠየከኝ ግን? አይ ዝም ብዬ ነው። ነው ቻጣው። እኔ እንኳን ደስ አለሽ አጋፊዬ። አጋፋሪ እ
ሀብት የለም እኮ። ውይ አለቀ። ኤልሳ ጋር እንደሄድኩ በዛው ይዤ መምጣት ስችል። ታዲያ ካልሆነን ይዤ ልምጣ? ጎሽ በል ፈጠን በል። ኧረ አልቆይም። ታዲያ ቶሎ መለስ። ፒስ። ኦኬ በል አንተ። የምን ፒስ ነው? ያሰብኩት ተሳካልኝ። ምንቴ ሁሉ እኮ ስንበረልኝ። የት አለች? ማ? አብራኝ የመጣችው ልጅ የት ነች? ላመስግናት። እሷ ባትኖር እኮ ያሰብኩት አይሳካልኝም ነበር። ለቤተሰቦች አልደርስላቸውም ነበረ። በሕይወትሽ ብትመጪ ነበራ ለቤተሰቦችሽ የምትደርሽላቸው። ያገባል። ቤተሰቦቼ ስለ እኔ ህይወት አይጨነቁም። ሰርቼ ስለምልክላቸው ገንዘብ ብቻ ነው የሚጨነቁት። ተይ፣ ምንም ቢሆን እንዲህ አይባልም። አንተ ስለ ቤተሰቦቼ ምን ታውቃለህ? ጎረቤታችን ያለችው ልጅ አረብ ሀገር ሄዳ ኑሯቸውን ስለለወጠች አይደል እንዴ? እኔ በትምህርቴ ስንት የምጠበቅ ተስፋ የነበረኝ ልጅ ድንገት ብድግ አድርገው እንደቃ መበደራቸውን ሳይነቁኝ እንደሚልኩኝ እንኳን ሳላውቅ ጋፋሪ ትዝ ይለኛል። ማትሪክ ፈተና ነበረ እና ጓደኞቼ በሙሉ ለፈተና ሲዘጋጁ ጋፋሪ የኔ ፈተና ግን ስደት ግን አላለፍኩም። እዛም ሂጅ ወደኩ። ያው ኑሮ አይ ኑሮ አጋፋሪ ነኝ። ኑሮ ምንም አላደረገኝም። ያን ሁላ ተስፋዬን፣ ህይወቴን፣ ክብሬን አጋፋሪ እድሜን የነጠቁኝ ቤተሰቦች ናቸው። እንዴት ጠየቅሽኝ? አንተ ልትኖረው ያልቻልከው ማለት ነው። በልጅ መስዋዕትነት እንዲሳካልህ እሱ ሳይፈልግ አስገድደህ ትልኳለህ። እነሱ መክፈል ያልቻሉትን ዕዳ እኮ ነው እኔ እንድከፍል የፈረዱብኝ። አጋፋሪ አጋፋሪ፣ ለምን ሞቼ እንኳን የምጨነቅበትን ዕዳ ቤተሰቦች ይሰጡ? እነሱ መክፈል ያቃታቸውን ዕዳ እኔ እንድከፍል እኮ ፈረዱብኝ። አጋፋሪ፣ የሄድሽበትን ዕዳ አልከፈልሽም ማለት ነው ወይ? መክፈል አጋፋሪ፣ የምሰራባት ሴትዮ ባሏ እየደፈረኝ በላይ ላይ እየተጫወተብኝ ደርሳ እንኳን ፓስፖርቴና ደሞዜን ከልክላ ነው ያባረረች። ይረዳኛል ብዬ ችግሬን የነገርኩት የሀገሬ ልጅ አለሁልሽ እኔ ይረዳሻለሁ ብሎ ከቤት አስወጣኝ። ጎሽ፣ ምንም ቢሆን የሀገር ልጅ ወይ የሀገር ልጅ እሱም ቢሆን በገዳይ ሲነግድ ቆይቶ ስታመም ከሰው ተራ ስወጣ የትም አውጥቶ ነው ይውሉ። እሱም ተጨመረበት። ያሳዝናል። እናቴ ደህና ናት። ስንት ታቦት ተስላ ስንት ወጣ ወርዳ ልከኝ እዳይን እንኳን ሳልከፍል እንዴት ባዶ እጄን ልመለስ? እጄን ሰጥቼ ያልጠረስ ነገር ቤተሰቦቼን ለመላክ ብዙ ብር ተበድሯል። እዳይን እንኳን ሳልከፍል ምን ብዬ ወደ ሀገሬ ልመለስ? ምን ብዬ እና አሁን ለአጋፋሪ፣ እኔ አሁን የምፈልገው የእናቴን ደስታ ማየት ብቻ ነው። በቃ እናትሽም እኮ በአንቺ ላይ መጨከም ፈልገው አይደለም፣ ድህነት እኮ ነው።
ልታጥቡኝ ነው? አዎ ልናጥብሽ ነው። ልናጥብሽ ነው? ታዲያ ልናጥባት አይደል እንዴ? አዎ ስማ ልናጥብ ነው። ያው መቼስ ምን ይደረጋል? አጥበን አጣጥበን ፏ ፈሽ አርገን ወሸኝት። ቆም ያላገኘውትን ክብር ሬሳ ሰው ላገኘው? አስክሬን መታጠብ እኮ ወግ ነው። ውነት ነው አጋፊ፣ ውነት ነው። ሁላችንም ቆመን ስንታይ ነው እንጂ እኮ መጨረሻችን እንዲህ መሆኑን ብናቅ ኖሮ ማንንም ሰው ባልተጠየፍን ነበር። ምን ነው አጋፊ? ማን ነው አሁን የተናገረብህ? እኔ እኮ ነኝ የተናገርኩት። ያሁን ያልከውን እንዴ? እኔ እኮ ነው ያወራሁት። ትንግሹ አሁን ያልከውን አንተ ነው የተናገርከው? ማለት ጎበዝ፣ እኔ እኮ በአፍ ያወሩበት መሰለኝ። አጋፊዬ፣ ምንስ ቢሆን ያንተ ግርፍ አረለው እንዴ? እንዴ ቶቶ አጋፊዬ፣ አትነካክ። ሌላ ብዙ አለኝ እንዳላወራ። ይቅር፣ እውነት ነው፣ እውነት ነው። ከዚህ በላይ ባታወራ ይሻላል። ይሻላል አጋፊ። ሸተትኳችሁ አይደል? እንዲመጣው ለጊን አትመልከቱ። የልጅነት ውበቴ ነው። ስንት ወጣቶች ለፍቅር ተሸንፈውልኝ ነበር። ብዙ ሀብታሞች ሊነኳት የምታሳሳ መኪና ይዘው የተቀደደ ዩኒፎርሜንና የቤተሰቦቼን ህይወት ሊቀይሩልኝ ደጅ ጠንተውኝ ነበር። አይደለም፣ እኛ እኮ ሌላ ጨዋታ ነው የያዝነው። ቀላል ሌላ ጨዋታ ነው። ምን አልከኝ? አንደኛ ጨዋታ፣ ከባድ ጨዋታ፣ የከባድ ምድብ ከባድ ጨዋታ እኮ ነው የያዝነው። አጋፊ ነው እንዴ? ነው እኮ። በትምህርቴ ተስፋ ስለነበረኝ ነበረ ሁሉንም እምቢ አልኳቸው። እንዲህ ከሰውነት ተራ የወጣሁት አረብ ሀገር ሲሄድ የእናቴ ዕዳ ለመክፈል ስጠር። የኔ ልጅ ወይ ያጋፍዬ፣ አንቺ ንጹህ ነሽ። አባቴን ሳላየው እናቴንም ሳላያት ልሄድ ነው። በቃ ጥንቅሽ ና እስቲ፣ ቤተሰቦቿ ውጪ እንዳሉ ኤናና ስመጣ ግን ማንም አልነበረም። ልጅቷስ? ልጅቷ የለችም ማለት ነው? አታደርገውም፣ አታደርገውም። አበባ? የምን አበባ ነው? ውጪ ነዋ። እስቲ አብራት የመጣች ልጅ አይተው ከሆነ ጥበቃዎቹንና ነርሶቹን ጠይቅና ነው። እሺ። አብራት የነበረች ልጅ ምን? አስታማሚ ወይ ዘመድ ማለት ነዋ። ሂድና ጠይቅና ነው። አበባ፣ አታደርገውም፣ አታደርገውም። ወይኔ አጋፋሪ ፈራው፣ አትጨክንብሽም በለኝ። ሁሉም ነገር ተጠናቋል እኮ ምንድን ነው የሚያስፈራሽ? እኔ እንጃ፣ በቃ ተስፋዬን የምትነጥቀኝ መሰለኝ። አላውቅም። ማን ናት? ማንም የለም አጋፍዬ። ከመቼው ተመልሰ መጣ? በደንብ ዞር ዞር ብለህ ፈልግ። እንዴ በደንብ ነው ያየሁት። ኧረ ተመለስና ፈልጋት። እንዴ እንደገና? እስክታገኛቸው ፈልጋቸው። እንዴ እነሱ ሲገኙ እኔ ብጠፋስ? እሺ ሂድ፣ ፈጠን በል። አጋፋሪ ለእናቴ የምሰጠውን ድርሃም ያዥ ብዬ ሰጥቻት ነበር፣ ይዘው ጠፋች። ድርሃም? አዎ። የምን ድርሃም? እሱን አተሽ መስሎኝ ሞተሽ ወደ እናትሽ የተመለስሽው። እሱማ ነው፣ ግን እዛ ያሉት ሰዎች እኔ እንደምሞት ያውቁ ስለነበረ ለአስከሬኔ መላኪያ ብለው ከሰጡኝ ድርሃም ለእናቴ ላተርፍላት ስል ነበረ ሳልሞት ፕሌን ውስጥ የገባሁት። ሳትሞቺ? ለአስከሬን መላኪያ የሚከፈለው ብር ብዙ ስለነበረ ለእናቴ ላተርፍላት እንደምንም ስቀኝ ችዬ ጥርሴን ነክሼ ፕሌን ውስጥ ገባው። ወይ ጉድ! እናም አገሯ መግቢያ ያጣችሁን ልጅ የፕሌን ችያት በነፍስ ፕሌን ውስጥ እንድታስገባኝ አደረጉ።
ከዛም ላስክሪኑ መላኪያ ከተሰበሰበ ድራም የተረፈው ለእናቴ እንድትሰጥ ሰጣው። ይዘው ጠፋች ማለት ነው? አቤት እናቴን ከሰቀቀና አድኛት። በህይወት ባልደርስላት እንኳን በሪሳስም ያገኘውትን ገንዘብ ስጫት እናት አደጋት ብያት ነበርኩ። ጋፋሪ ይዟት የመጣው አምቡላንስ እዚህ ሆስፒታል ካደረሳት በኋላ አብራት የነበረችው ልጅ ወደ ውጭ ወጣች አለ። በቃ ወይ ካልሆነ አድራሻዋ ካልተገኘ መዘጋጃ። ጋፋሪ በእናትህ ደስ ብሎኝ የእናቴ ዳ መከፈል ነው ሰምቼ ይሆን። ፕሌን ውስጥ እኮ ገንዘቡን ቆጥራ ቦርሳ ውስጥ ስትከተው እኮ አይቻለው። ወይኔ ይዘው ጠፋች ማለት ነው? ለእናቴ ስጭልኝ ብለ የሰጠችኝ ድራሃም ነው። እሳቸው እምቢ አሉኝ። እባክዎትን አብሮ የነበረ ነው ብሎ ስጭልኝ። ጋፊ የዛሬዋ ልጅ ከአረብ ሀገር ነው የመጣችው አሉ። አዎ ስደት። ጋፊ ስደት አለ? አሁንማ በየቤት ቁጥሩ እየዞርክ ብትጠይቅ እኮ ልጁን አረብ ሀገር ያላከ የለም። ፋሽን ተከታዮች አይደለም። ፋሽን መከተል ነው ብለህ ነው? እሱስ ኑሮ ነው ዋናው። አጋፊ እኔ ራሱ እኮ መሮኝ እኮ ወደ ሊቢያ ልቆሰቁሰው ነበርኩ። ከሊቢያ ማን ነው መቀሰቅሰው? አማቀስቀስ አይደለም ልቆሰቁሰው ነበር ልነካው ነበር። ከዚህ ሊቢያ ድረስ ይነካል እንዴ? ከዚህ ሊቢያ ምን ይነካል? ልሄድ ነበር ስደት ልወጣ ነበር። ወደ ሊቢያ ልሄድ ስደት ልወጣ ነበር። ሳቢያ አጥሮኝ ነው የቀረሁት። እንኳን ቀረበ። ኦሆ ታዝም ስደት ባለው። ታው እንደዛ ይባልም። ስማ ከግር በፊት እኮ ልብ ነው የሚሰደደው። ሰበቡ ምንም ሊሆን ይችላል። እዚሁ መጣጣር ነው የሚሻለው። መጣጣር ሞቶ መጣጣር ነው እንጂ አሁንማ አሳዳጁም ተሳዳጁም መንገድ እየቀየሩ እኮ ነው የሚሄዱት። ኤጀንሲዎቹ ራሱ ነገር አለሙላሽ ብለውት እኮ አሁን ሹገር ማሚና ውሽማ ማገናኘት ጀምሯል እኮ። ውሽማውን ነው ላሽ የሚሉት? ኮድ ነው ማለት ነው ላሽ? አይደለም አይደለም፣ ነገር አለሙን ላሽ ብለውት። ጸጉር ይልስ የለም ውሽማውም እንደዛ ነው ማለት ነው? አይደለም አጋፋሪ፣ ላሽ ብለው ትተውት፣ እሱን ስራ ትተውት ሹገር ማሚና ውሽማ ማገናኘት ጀምረዋል ነው። በአደባባይ በደንብ ነዋ። ነውር አይደለም እንዴ? ነውር ራሱ ነውሮ ነው ቀረ። ወይ ዘመን